ተማሪዎች እንዴት ናችሁ? አሁን የምንነጋገረው በጣም አስፈላጊ ስለሆነ ሐሳብ ነው። ወደፊት ገንዘባችሁን ባንክ ውስጥ የምታስቀምጡ ከሆነ፣ ለሰው ገንዘብ የምታበድሩ ከሆነ ወይም ደግሞ እናንተ ከባንክ የምትበደሩ ከሆነ ይሄን ሐሳብ በደንብ ሊገባችሁ ይገባል ማለት ነው። እስቲ ይሄንን ሐሳብ ከየሆነ ምሳሌ እንጀምረው። ለምሳሌ ሊና አስር ብር አበድርኝ ብትሉኝ ከዛ እኔ እሺ ምንም ችግር የለም አስር ብር አበድራችኋለሁ እንደውም ይሄንን አስር ብር ለአንድ አመት ያህል ልታስቀምጡት ትችላላችሁ ማለትም ለአንድ አመት ያህል ባትመልሱልኝም ችግር የለውም እላችኋለሁ ነገር ግን በኋላ ከአንድ አመት በኋላ ምንድነው የምታደርጉት 10 ብሬን ትመልሱልኛላችሁ ከዛ ደግሞ እንደገና 2 ብር ጨምራችሁ ትሰጡኛላችሁ ከዛ ደግሞ እናንተ እንዴ እኛ የተበደርነሽ 10 ብር ነው ይሄው 10 ብሩን እንመልሳለን ይሄን 2 ብር ደግሞ ምን አመጣው ብትሉኝ እኔ ደግሞ አይ እናንተ 10 ብሬን ወስዳችሁ ለአንድ አመት ያህል ለኔ እንዳትመልሱልኝ ፈቅጄላችኋለሁ እና ይሄንን ስለፈቀድኩላችሁ 2 ብር ልትሰጡኝ ይገባል እላችኋለሁ እናም እቺ 2 ብር እኔ ይሄንን ገንዘብ ሰጥቻችሁ ለአንድ አመት ያህል እንዳትመልሱልኝ ስትፈቅድላችሁ እቺ ገንዘብ ለኔ ክፍያዬ ናት እና እቺ ገንዘብ ናት እንግዲህ እቺ 2 ብር ናት ኢንትረስት ይያለን የምንጠራት በእንግሊዘኛ ኢንትረስት ትባላለች ኢንትረስት ስትነበብ ያው ኢንትረስት ተብላ ነው ኢንትረስት ወይም ኢንትረስት እዚጋ ተብ ይዋለው እዚጋ ትም ሊሆን ኢንትረስት ይሁን እሺ ኢንትረስት በአማርኛ ብዙ ጊዜ ወለድ ይባላል እና ያው ይሄ ገንዘብ የወለደው ነው እንበለው እንግዲህ 10 ብሩ የወለደው 2 ብር ነው ለማ ለኔ ማለት ነው 10 ብሬን ስሰጥ ከአንድ አመት በኋላ እናንተ 10 ብሩን ብቻ ሳይሆን ሁለቱን ኢንትረስት ከፍላችሁ ትመልሱልኛላችሁ ማለት ነው ወይም እቺ 10 ብር ወለደችልኝ ማለት ነው ስለዚህም ከአንድ አመት በኋላ እኔ 10 ብር አውጥቼ 12 ብር አገኘው ማለት ነው 10 ሲደመር 2 12 ብር ያለፈው ጊዜ ስለ ትርፍ ወይም ስለ ፕሮፊት ስንማር እንግዲህ ለምሳሌ አንድን ስክሪፕቶ በ10 ብር ገዝቼ ካንድ አከፋፋይ በ10 ብር ገዝቼ እኔ ደግሞ በ 12 ብር በሸጠው 2 ብር አተረፍኩ ማለት ነው ማለትም ያው እቺ 10 ብር የስክሪፕቶን የገዛሁበትን ዋጋ ተሸፍንልኛለች ከዛ ትርፌ ደግሞ እቺ 2 ብር ናት እና ይሄኛው ልክ ከዛ ጋር ይመሳሰላል አይደል ትርፍና ወለድ ትንሽ ይመሳሰላሉ አይደለ እና ለውጡ ምንድነው እኔ እቺን በዚች 10 ብር ስክሪፕቶ ገዝቼ ከዛ ደግሞ እቺን ስክሪፕቶ ሽጬ ከዛ ያው በ12 ብር ሽጬ እቺን 2 ብር ከማትረፍ ይልቅ ገንዘቡን ራስ ብሸጠው እና በ12 ብር ብሸጠው 2 ብር ማትረፌን አርጋችሁ እንደዚህ አርጋችሁ ብታስቡትስ ማለትም ወለድ ማለት ብር ራሱ እቃ ሳይሆን ብሩ ራሱ ተሽጦ የሚሰጠኝ ትርፍ አርጋችሁ ብታስቡትስ ያስኬዳል እንግዲህ እንደገባችሁ ተስፋ አደርጋለሁ ኢንትረስት እና ፕሮፊት ወይም ደግሞ ወለድ እና ትርፍ ተመሳሳይ ሐሳብ እንደሆኑ ማለት ነው በነገራችን ላይ እቺ 10 ብር ማለትም ከኔ በመጀመሪያ የተበደራችሁት የገንዘብ መጠን በእንግሊዘኛ ስም አላት principal ትባላለች እቺ ማለት ነው principal ትባላለች በአማርኛ ልጻፋት principal በነገራችን ላይ ይሄ principal የሚባለው ቃል ራሱ የትምህርት ቤት ዳይሬክተር principal ሊባል ይችላል በተለይ አሜሪካ ውስጥ ግን በዚህ ሁኔታ principal ማለት በመጀመሪያ ከኔ የተበደራችሁት ገንዘብ ነው ስለዚህ የተበደራችሁት ገንዘብ ልበለው
መጀመሪያ የተበደራችሁት ብዬ ልጻፍ። እንግዲህ ይሄ principle ነው። በአማርኛ ይሄ ቃል ምን ይባላል መሰላችሁ? ዋናው እዳ መሰለኝ የሚባለው፣ ዋናው እዳ። ስለዚህ በመጀመሪያ ከኔ ስትበደሩ የወሰዳችሁት ገንዘብ principle ይባላል። ከዛ ይችኛዋ ኢንትረስት ደግሞ ያቺ ያው ትርፏ ገንዘብ ናት ማለት ነው። ከዋናው እዳ በላይ እንደገና የምትከፍሉት ትርፍ ማለት ነው። ትርፍ ክፍያ ለበለው። ስለዚህ principle እና interest ወይም ደግሞ ዋናው እዳ እና ወለድ እንዴት እንደሚለያይ ገብቷችኋል አይደል? ተማሪዎች እንግዲህ የአመቱ መጨረሻ ላይ ማለት ነው 10 ብር ተበድራችሁኝ አንድ አመት ካለፈ በኋላ principle ወይም ዋናው እዳ ማለት ነው 10 ብሩን፣ ከዛም ደግሞ interestን የኢንትረስቱን ወይም ወለዱን አንድ ላይ ከፍላችሁ ቶታል አማውንቱ ወይም ጠቅላላ ክፍያ ታደርጋላችሁ ማለት ነው። ለኔ ተሰጡኛላችሁ ማለት ነው። ስለዚህ ስንት ብር ነው መጨረሻ ላይ የሚደርሰኝ? 10 ብር ያበደርኳችሁ ወይም ፕሪንሲፕሉ፣ ከዛ ደግሞ 2 ብር ወለዱ ወይም ደግሞ ኢንትረስቱ፣ ከዛ መጨረሻ ላይ 12 ብር አድርጋችሁ ጠቅላላ ክፍያ ትፈጽማላችሁ ማለት ነው።